ግን የመጨረሻ እንደለው መሰታ እኛ ግዜ ለነ ግዜ ይሩብና እንደለመደችው ልቆጣብት ፊት አንሰጣት ከፍለን አይደለም እናሰራት እኮ እንዴ ነው ማለት ማለት በጣም ይቅርታ አድርጉልኝ አንድ ደንበኛዬ ቢሮ መጥቶ እሱ ልሸኝ ወርጄ ነው ትልቅ ሰው ደግሞ ያው መደመጥ ይወዳል በወሬ ዘወይ ነው እሺ ዛሬ ምን ግርጣላችሁ ያው የተጀመረው ስራ ምን ላይ ደረሰ የሚለውን ነገር ለማወቅ ነው የመጣው ትላንት ኮይ ኢሜል አድርጌላችሁ ነበር ልካለቻ ልከሻ ግን ባስቀመጥሽ ፕሮግራም መሰረት ከሆነ ብዙ ይጓተትብናል ግን ገና ለበሬዶ ምናስተናግረው የሬጅስትሬት ስራዎች ምናምን ስለሉን ብዙ ይጓተትብናል ያ ደግሞ ግዚያችን ይፈጅብናል ይኸውልሽ ወይዘሮ ቤት ስራው ከተጀመረ በጣም ቆይቷል እየተጓተተ ብዙ ስራ እየተበላሸብን ነው ጫር አድርገና ዲዛይኑን ስጭን ወደ ስራ እንግባ እንጂ ስራውን ማቀው ነው ነኝ አይደል ይሄን የመሰለ ፕሮጀክት በችኮላ ማበላሽ ታልፈልግ ምን ማለት ነው ጫር አድርገሽ ስጭን ማለት ለዚህ ነው መጣችሁት አይደለም እኮ አይደለም ምን መሰለሽ ባለፈው የሰራሽበትን ቼክ ለመስጠት አበሉም ዘግየብሽ መሰለኝ ራንቦት ተቃጠልኩ ደሞ አንተ ምን ሆንክ? አንተ ምን ሆንክ? አንቺ ምን ሆንሽ? ተወኝ እኔ ስራ ጉዳይ ነው ምን ሆንክ አንተ? ተይ እባክሽ እኔም የቢሮ ጉዳይ ነው እኮ ተናገራ ምን ሆነ ነው? እንዴት ነው በስንቴ? እንዴት ይዘዋል? አለ ነው ተያይዘነዋል እንግዲህ ፕሮግራም እንዴት እየሄደ ነው? አድማጮቹ ደውሉልሃል? ውይ አይደውሉም፣ ትተዋል እኮ መደወል። አስተያየት ይጽፉልሃል? ዋር አይጽፉም። ያ ማን ነው ሁሌ የሚደውለው ሰውዬስ? ያ እኛ ሰፈር መብራት ጠፍቷል የሚለው እሱም መብራት መጣላቸው መሰለኝ፣ እሱም አይደውሉም። እኔም ስደውለው አያነሳም። ልክ እሱ እንደደወል አድርጌ ላስገባው ግን አያነሳም። ይኸውልህ መስል ስራ እየሰራ አይደለም። በጣቢያችን ከሚተላለፉ ፕሮግራሞች ገንዘብ የማያመጣ አንተ ፕሮግራም ብቻ ነው። አንድ ማስታወቂያ ተነግሮበት አያውቅም። ያለ ስፖንሰሮች ማስታወቂያ ደግሞ መቀጠል አንችልም። ምን ተሻለኝ? ወይ ስፖንሰር አምጣ፣ አሊያም ደግሞ የፕሮግራምህን ፎርማት ቀይር። እድሜ ልክህን ለምን ለምን እያልክ ልትኖር ነው እንዴ? ይሄ ለምን የሚል ቃል እንደጠላው አደረግን። እንዴት የሚወደው ቃል ነበር መሰለህ? አሁን ስማኝ፣ ስፖንሰር የማታመጣ ከሆነ ፕሮግራምህን ህዝቡ ወደሚፈልገው ፕሮግራም ቀይረው። ለምን ስለ እግር ኳስ አታወራም? እኔ እግር ኳስ ላይማ ያ የቀደሙ ፕሮግራም ላይ የሽንት ቤት ቱቦ ፈንድቶ አይቼ በጣም አዘንኩ። ለምን የሽንት ቤት ቱቦ ይፈነዳል ስትል አልነበረ? እና ማሽት ቤቱን ቱቦ ወድጀው ላይ ያዩት ነው እንጂ እኔ ይቅርታ አርግልኝ፣ እኔ ኳስ አለኝ። ይኸውልህ ረጋ ብለህ ብታስብበት መፍትሄ አታጣም። አንተ ሁሌም የችኮላ ነገር ስለምትወድ ነው። ረጋ ብለህ አስብና አዲስ የፕሮግራም ቅርጽ ፍጠር። የፕሮግራም ፎርማት ሰቀይር። የለምን አድማጮች ምን ይሉኛል? ሶስት አድማጭ እኮ ነው ያለህ በስንቴ? የፈረደብን እኔ ቴክኒሻኗና ባለቤት ሂሩት ሶስት ብቻ። አረ ሰው አታዳምጥም፣ ሂሩት አታዳምጥም። እውነትህን ነው? ሁለት ቀራችሁ በለኛ። እመነኝ በስንቴ እመነኝ፣ አሁኑኑ ፕሮግራምህን ቀይረው። አይ ካልክ ስፖንሰር አምጣ። ለምን በፈጠረ በስንቴ በፈጠረ። ለምን አትበል ከዚህ በላይ የሚያናድድ ከዚህ በላይ የሚያቃጥል ነገር አለ?
በቃ ችግር የለም ተረጋጋ መፍቴ አይጠፋም መፍቴው ነው ማነገረኝ እኮ መፍቴው ከዚህ በኋላ ካንቺ አባት ጋር ቁጭ ብሎ ኦፍሳይድ ነው አይደል ቢጫ ይገባዋል አይሆንም ከነስ አባትሽ እጅ ላይ ጣለኝ ቆይ ይሄ ሁሉ የስፖንሰር ጉዳይ ነው አይደል ታዲያ ሌላ ምን አለ በቃ ችግር የለውም አንድ አብረውኝ የሚሰሩ ድርጅቶች አሉ ድርጅታቸውን ማስተዋወቅ ይፈልጋሉ እነሱ ጋር ደውላቸውና ታናግራቸዋል ይሩት አየኔ ምስት መፍቴ እኮ አታጭ ደውላቸዋል ደውላቸዋል ያው በስንቱ ግን ይሄ ቀልድ ቀልዳለሁ ሌላ ነገር አወራለሁ ብለ ከደና ደንበኞቼ ጋር እንዳታቀያየመኝ ቀልድ አዎ ነግሬሃለሁ እኔ ስቀልድ አይተሽኝ ታውቂያለሽ እንዴ እኔና ቀልድ እንተዋወቃለን ስለሌላ ሰው እኮ ምታውሪ ነው የሚመስል ሌላ ሰው ቢል እኮ ችግር የለው እሺ ችግር የለውም ደውላቸዋለሁ ነገ ሄደ ታናግራቸዋለሁ እሺ ደውይ ህይወቴ እሺ ደውይ አይንም ቴጁ ደውላቸዋለሁ እሺ ሄሩቴ ደወልሽ ለባለ ሀብቶቹ ደንበኞች የደወልኩላቸው ያው በእርግጥ እንደዚህ አይነት ነገር አድርጌ አላቅም ግን የሆነ ይሁን ብዬ መስዬን ስፖንሰር እንዲያደርጉት ጠየኳቸው እነሱም ስለሚወዱኝ ስለሚያከብሩኝ አላሰፈሩ ይቆያሉ እንዴ እችም ስልጣኑና ሶማናቅሽ ከባለ ሀብቶቹ ይልቅ እንደዚህ ከስር ያሉ ሰዎች ናቸው የሚያናድዱ የሆነ ሰው ሲመጣ እዛ ቤት ያለውን ሀብት ዘርፎ የሚወጣ ነው የሚመስላቸው እንደዚህ በባዶ የሚወጠር ሰው አልወድ ደስ አይለኝ ታክ ይቆያሉ ወይ ምን ነው እናቱ እንዴ አጓጉል ታዘባለንሽ እኮ ድርጅቱ ያንቺ ቢሆን እንዴ ልታረጊን ነበር ስልጣን ሲሰጣችሁ ሰው ታሰቃያላችሁ ይሄ በዘመድ ይሆናል ይገባሹ ለመሆኑ ተመረሻል እ ይቅርታ አልሰማሁህም አናገርከኝ ነው እንዴ አይ ይቆያሉ አይ ብዬ እኮ ነው ቋንዴ ደውልልኝ አገሪቱ እንዲህ አይነት ትሁት ሰዎች ነው ያጣችሁ የሚያጠግብ ትህትና አገኚ አደራህን ታዲያ ስፖንሰር የምናደርገው የስጠናት ስራን ተፈጠረን ማባባይ መሆኑን በፍጹም እንዳያውቅ እኔ ሳተማክረኝ እንዴት እንዲታረጋለ ማለት ምን ላርክ ታዲያ ስልክ ደውላ ስፖንሰር አድርጉ ስትለኝ ቢ ማለት አለብኝ ሴትየዋ እንደሆነ ደረቅ ነገር ናት ቆጭ በስንቱ ቅጠው የሄሩት ባል አንተ ነህ? አዎ እኔ ነኝ። ምን ታረጋለህ? በስንቱኛ ጋር በጣም ዝነኛ ነው። አዎ ነጥ ነው። ነጥ ነው። እኔ ያው የህብረተሰቡን ስንክሳር ለመቅረፍ ሌት ተቀን ለምን ያለን ስለምን ተጋ እውቅናው ይኖራል። ያው ብዙ ሰው አድምጠኛል። አይ እኔ እንኳን ለማለት የፈለኩኝ ከምትሰራው ስራ ጋር ሳይሆን በሄሩት ጉዳይ ነው ምናቀለም ነው። በዛ ነው። ሄሩት ስታነሳ ብቻ ነው የምንሰማው። እውነት ነው። እሷ ሁሌ ታነሳኛለች። ስሜን አንስተው አጠግብም ሄሩቴ። አይ ብዙ ጊዜ እንኳን በስንቱ አዋረርከኝ ስትል ነው የምንሰማው። አይ እንደዛ ነው። ብዙ አትግባቡ መሰለኝ። አይ አገላለጽ ነው። የፍቅር አገላለጽ ነው። ፍቅሯን የምገልጽበት መንገድ ነው። አይ የፍቅር እንኳን አይመስለኝም። አይ የፍቅር ነው። የፍቅር በእኔ ሁሉ የፍቅር ነው። እንደዛ ነው ሄሩቴ። ይሄ እንደ ሴቶቹ ፍቅሬ ወዳለው መሳም ምናምን የለችበት ነው። ወለዴ ነው እንደውም አሁን ትታው ነው እንጂ ወይ ይሄ ስጽፍ ስስል ምናምን አለ አይደል ስክሪፕቶ ከዚህ ጎና ሆንኩና ፍቅሯ ግንፍል ካለባት በሷ እንዳኔ ወጋ ታርግ ወጋ ታርግ ይችላል እንዴ እንደ አንዴ አሁን ሽንኩርት ከትፋለች አይደል ግን ፍቅሯ ጋር በሚላ ትቴሉ ነው ታይታካለች እንትን አይ መቀመጫ የለም ማለት ነው እዚህ ያን ቁጥ የሚለው ነገር እኔ ቃሉን ከየት እንደመጣብኝ አላቅም ብየው እኮ አላቅም እንኳን ሰው ፊት ቂጥልን ቀርቶ ተጠቅሜውም አላውቅም እርሱት ይሄ አሁን ቂጥ ያኩትን እርሱ መቀመጫ በሚለው ውሰዱት
ማለት እኔ እና ገንዘብ ቂጥ የሚለው ነው ምን ሆኖ ነው አፈለ እንደዚህ ድርቅ ያለው ብቻ ምንድነው ለየት ያለች ነች አገላለጽ አፍቆ ለማለት ነው አዎ ሂሩት በጣም ጠንካራ ሴት ናት ነገር ግን ድርቅ የምትለው ነገር አላት አዎ እውነት ነው ትንሽ ድርቅ ትላለች ምን ትንሽ በጣም ድርቅ ናት እሷ አይደለች ካልሆነ በፍጹም የዘውን ሐሳብ አትቀበለው ሁሉን ካልመረጥኩ ብላ ቆት አስቸግረናለች አዎ ሂሩት እንደዚህ ናት እንደዚህ ናት ምን ታረጋለ አሁን ቤት ውስጥ የመጋረጃ ቀለም እሷ ካልመረጠች በቃ አይገዛም መጋረጃ እንዴ እኔ እኮ በጣም ነው ምፈራት በገዛ ገንዘብ የሰራሁትን እንሳ ቀለም ለማምረጥ እንኳን በጣም ነው ይፈራው አለዛ ነው እንዴ ቢጫ በቢጫ ሆኖ እንጻችሁ እንዴ እኮ እንደዛ ናት ቢጫ ቀለም ተወዳለ ተስፋ አለው የምትለው ነገር አለ እኔ ግን ተስፋ ነው የሚያስቆርጠኝ ለማንኛውም ሬዲዮ ፕሮግራም ሰምቻለሁ የፕሮግራም ስም ምን ነበር ለምን እንዴት ለምን ስፖንሰር ልናደርገ ነው እኮ ለምን እኮ ስፖንሰር ለማድረግ አልኩኩ እኮ ለምን አልኩኩ የፕሮግራም ርዕስ አይደል የፈለከው አዎ ለምን አልኩኩ ለምን አልከው አዎ እኮ ለምን አልከው ሁለት ለምን አይደለም አንድ ለምን እኮ ነው እኔ ለምን እንዴ እኮ ማጥቶ በቃ .net ተፈጥሯዊ ኢትዮጵያዊ ቡና mybunna.net ብለው ገብተው አሁኑኑ ማዘዝ ይችላሉ። ቢሲንካ ዋይልድ ኮፊ mybunna.net ዘመናዊ አፓርትመንት እንዲኖሩ ይፈልጋሉ? ሆሴ ሪል ስቴት ቦሌ መድኃኔዓለም ቴሌፊት ለፊት ባለ 23 ወለል ቅንጡ አፓርትመንት ይዘን እየመጣን ነው። ሽያጭ ጀምረናል። በ6966 ይደውሉ። ሆሴ ሪል ስቴት ከቃልም በላይ። የጠፋ ሰው ይሄን ድራፍት ከፍለልኛል ብላ አታሽቀብጥ ባክ አላሽቀብጥ ማለት ጦሜን ይያራሉ እንጂ እኔ ለማንም አላሽቀብጥ ታዲያ ጧት ታይተናል የምን የጠፋ ሰው ነው ታይ በስ የዘንድሮ መታየት ነው እንዴ እንደው ዝም ብሎ ለይስሙ ላሰው አለ ይላል እንጂ እኮ ቆየ ተከተለያየ አሽ ለምን ድረ ፈለከኝ ግን አላሽቀብጥ አንድ ጉዳይ እንድታማክረኝ ነበር ምንድነው መጻፍ ላሳትም ነበር ታው ሚሌ ሰው ፈልገ ነው የጠራው ወንድም ተው ለዘመናት አመቄ ያስኩትን እውነትማ ለህዝብ ማጋረበት ሰዓት ጊዜው አሁን ነው የምን ለዘመናት ያስኩት የምን እውነት የምን ማመቅ ነው የምታወራው እሱንማ ዘው መጻፉ ላይ ነው የምታገኘው እንዲሁ በቀላል ባፍም ይነገር አይደለም እሺ ለምን እንደዚህ ፈለከው መጻፉን ማሳብ የሚያሳትም ልጅ ስፖንሰር እንትፈልግልኝ ስፖንሰር እንዲህ በቀላል የሚገኝ መሰለ እንዴ ስፖንሰር የሚያርጉ ሰዎች እኮ በጣም ከባድ ሰዎች ናቸው ትብሮ እውነት ምቅ ምናምን ስላልክ ማንንም ሰው ስፖንሰር ያረጋል ስራ ተመዝኖ ለቀጣይ ትውልድ የሚያሳርፈው አሻራ ተገምግሞ ነው እኮ ስፖንሰር የምትጠይቀው እንትን የልጆች መጻፍ ስለሆነ ስፖንሰር የሚያረጋ አይጠፋም እኮ ብዬ ነው የልጆች መጻፍ ነው እንዴ አዎ የልጆች የተረት መጻፍ እኮ ነው ምንድነው ርዕሱ የእናት ጡት ነካሽ ጭራቆች እነማን ጭራቆቹ አዴ ሱንማ ያው መጻፉ ላይ ነው የምታገኘው እንደዚሁ በነገረ ብዕር እሾ ሆና ተወጋኛለች የሰጠሁህን ጥበብ ለማንም ሜዳ ላይ እንድትናገር ነው እንዴ ብላ ታዝንብኛለች ማናት እሷ ብዕር ስክሪፕቶ በለ ሁሉ ነገር አመናፍሰት ይችላል እንዴ አንተ ለህፃናት መጻፍ ርዕስ ጭራቅ ጡት ላልጠገቡ ልጆች የእናት ጡት ነካሽ ደሞች አባባል የኔ ናት መጻፍ ላይ ወይ ታመሰግናለህ ወይ ይቅርታ ጠይቃለህ እርምህን አውጣለህ እንዴ አይነ መጻፍ ስፖንሰር የምታገኝ አይመስልኝም እና ምን ተሻለኝ ደሞ በጣም የለፈውበት የደከምኩበት የጥበብ ውጤት ነው እንዲሁ መና ሲቀር ነው ብዕር ታዝንብኛል ስክሪፕቶ ብዕር ይሁን እንግዲህ ያው እኔ እንደምታውቀው ጥበብ አበረታታለሁ እና የሚጥር ሰውም አገዝ ግድ ይላል
ስለዚህ ሰሞኑን አንድ ተለቅ ያለ ብር ስለማገኝ የተወሰነ ነገር ይችላልው ቢሮውናና ወሰድ ቢሮ ቤት ማለት ነው ቤት ሁነት ነው በሴ ሀ ቦነስ በሴ እኔ ባልከፍለ በእሩ ለታንተ ከፍላለሁ ስክሪፕቶ እሺ ስክሪፕቶ ለታንተ ከፍላለሁ ሂሩቴ አለኝታይ መከታይ ምን አባቴ ላርግሽ እሺ ምን አባቴ ላርግሽ እንዴት ሆነልህ በስ የሰደውል እኮ ስልክ አይሰራ ተሳካልህ አይደል አይ አስቸጋሪ ሰዎች ናቸው እንዴት አስቸጋሪ የሁለት አመት ስፖንሰር ካላረግንህ ብለው ድርቅ አረ ተው ነው የስድስት ወር ይበቃኛል አይደለም የሁለት አመት አረ ተው ስድስት ወር የሁለት አመት ካልሆነ ሞተን እኔ ምን ያረግልኛል ስድስት ወር በኋላ አንቺንም ማሳጣት ነው ይሁን ይሄ በቃ ያንድ አመት እሺ ያንድ አመት ብዬ ተስማምቼ መጣሁ በዚህ ያጥቀልደው ነገር ያለው ከደና ወዳጆቼ ጋር እንዳታጣለኝ ደና ወዳጅ ደና ወዳጅ በጣም አይ በጣም ነው የሚወድሽ እንዴ በጣም ነው ደስ ያለኝ የህንፃው የእንትኑ የቀለም ምርጫሽን ሁሉ በጣም ወደውት አዎ አዎ ወደ ህንፃው መግቢያ ጋር ያለውን ቢጫውን ቀለም እንደወደደት ነግረውኝ ነበር አዎ ቢጫ ደሞ ትርጉሙ ተስፋ ነው በጣም ነው ወደ ቢሮ ሁሉ ይስንገባ ደልፏ ብሎ ተስፋ ይታየናል አሉ ይገርም ሰው በጣም ወሲ ከነሱ ጋር በመስራት እኮ እንዴት ደስተኛ እንደሆንኩኝ አይጨቃጨቁ አይቆጡ አድርጉ ያልካቸው ነገር ነው የሚያደርጉት በስዬ ክፍያ ደረሰ አይደል ክፈሉ አልኳቸው ወዲያው ነው የሚከፍሉት ስለሚፈሩሽ ነው ማለት ስለሚወዱሽ ነው በስዬ ማይሆን ቀልድ ቀልደ ወይ አስተያየት ሰጠ ተጣልተ እንዳታጣለ በኋላ እኔንም ስራ ነው የምታበላሽ አረ ሂሩቴ ሐሳብ አይግባሽ ነገ ጠዋት ናና ፈርመው ሰድ ብለውኛል ሄጂ ፈርማለሁ ገንዘቤ መውሰድ ብቻ ይልቅ ሂሩቴ እንደዚህ ስል ምን መጣልኝ ድርሰት ስል ማን መጣልኝ ሙሉቀን ስል ማን ቢመጣልኝ ጥሩ ነው ሙሉቀን መጽሐፍ ላይ ሳትም ሙሉቀን እንኳን ሙሉቀን ምን ነው የምን ተስኖት ልጅ ምን ነው የዙፋን የባንች ረጌ የልጅ ወንድምሽ ነው ትቀልጃለሽ እንዴ ወንድምሽ ገብቶኛል ባክል የምን መጽሐፍ ነው የሚያሳትመው መጽሐፍ ነው ድርሰት የምን ድርሰት የትም ያውቀው የጭራቆች ነው ታሪኩ አለ እንትን ነው ስለ ጭራቆች ነው የጻፉ የናታቸውን ጡት የነከሱ ጭራቆች ምን ይጻፉ ፖለቲካ ጭራሽ ፖለቲካ መጻፍ ልጻፍ ብሎ ነው ፖለቲካ አይደለም የህፃናት መጻፍ ነው የጻፉ አይ ሙሉቀ ጭራሽ ስለ ጭራቅ ጽፎ ነው ስፖንሰር የሚያፈላልገው እናንተ ምን አልከው ምን ልወለው ሂሩቴ ችግር የለው ምን ይሸፍንላለሁ አልኩታ ኬት ማመጣው ነው አንተ የምትሸፍነው እንዴ ቅድም አልሰማሽኝም እንዴ አንድ አመት ዘጋው አላልኩሽም እንዴ ስፖንሰር ታዲያ አንድ አመት ብትዘጋ የቤትህን ቀዳዳ ትዘጋለህ እንጂ ማንንም ሞኝ የሞኖ ጫጨሮን ስፖንሰር ልታደርግ ነው እንዴ ቤቴ እንጂ ሂሩቴ ሞኛ ይባል ወንድምሽ አይደል እንዴ ደሞ ከሁሉም በላይ ብዕር ትቀየምሻለች ብዕር እስክሪፕት ሆናታ በዝንቴ አውቃለሁ ሁለታችንም ስራ የለን ግን ባከ እንዶ ቢያንስ ዝም ብለን እንቀመጥ እንደ ማርተኛው ሻ አታላዝንብኝ አይ ማላዘን እኮ አይደለም የሽምብራው ጥርጥር የሚለውን ዘፈን ነበር እኮ በፉጨት ይያልኩት የነበረው ታዲያ የሽምብራው ጥርጥር እንደዚህ አይደል እንዴ ወይስ ነው ስራ መፍታት ገና ለገና በስንቱ ስፖንሰር ያመጣል ብላችሁ ስራውን እርግፍ አርጋችሁ ታዋችሁት ያው ነው የስኬታማ ሰዎች ሰባት ባህሪያት የሚል መጽሐፍ ላይ ምን የሚል ጥቅስ አለ መሰለኝ በስንቱ ስፖንሰር አምጣልኝ ብለህ ጥቅስ ይዘህልኝ መጣ ተባረክ ጥቅስ ደሞዝ ይከፍላል ጥቅስ እንዴ የቢሮ ክራይ ይከፍላል
حساب ايه بقى يا اندامت سپانسر زغچي يمطاو سو ني بقى مفرارم بቻ ነው ቀረኝ እኔ አላም አውነቴ ነው አሁን እኮ ፕሮግራም ላይ ሳተኩር ግዜ ስለማይበቃኝና ይሄ ሳንቲም መለቃቀም ስለማይመጥነኝ ነው እንጂ እኮ ስፖንሰር ነው ጉራውን ተውና አሁን ጉራውን ተውና እነዚህ ስፖንሰር የሚያደርጉ ሰዎች ፕሮግራምህን ያውቁታል እንዴት ያውቁታል የኔን ፕሮግራም ማን አለ ከተማው ሁሉ ለምን ለምን ሲል አይደል እንደሚውለው እርግጥ ነው ያገኘችልኝ ሩቴናት አብረህ ነው ትላንት እንደዛ ከተናገርከኝ በኋላ ባክሽ ስፖንሰር ፈልግልኝ አልኳት ወዲያው አንድ ስልክ ደወለች በቃ ባለሀብቶች እጄ መፈራረም ብቻ ነው ቀረኝ እድለኛ አይደለሁም እንደ አይነት ሚስት ስላለች እ እኔም ቀላል ሰው እንዳልመስልህ እቺ ጠረጴዛ ግን ሳታስፈልገኝ አትቀርም እግር ቢሮ አስገባት እስቲ ቢሮ አስገባት እቺንም አብርሃም ጣት አበባዋን ደረሰውት ማለት ነው። ሰላም አደረሰ። ጌታ ባረክ። አሜን። አመት አመት ያድርስ ልጄ። ቦሌ ጊፍትስ የደስታ ማዕከል። ከቤት ሆነው ይማሩ፣ ከቤት ሆነው ይስሩ። እኛ ዘንድ ተመረው ከቴክኖሎጂው ዓለም በብቃት ይቀላቀሉ። ዓላማችን ፕሮፌሽናል ባለሙያ እንዲሆኑ ማድረግ ነው። ታርጌትድ Technology Institute. የሚቆዩ ይመስልሻል? ኤርፎን አላረኩም እኮ። አላረኩም። የሚቆዩ ይመስልሻል? ትንሽ ጠብቃቸው። አይቆዩም። ይሄ ፕሮግራም ስም ግራ ያጋባል። እ? ልቀይረው እንዴ? ማለለው ይችላል። እንዴት ብለውስ እንዴት ጭቅጭቅ ነው የሚመስለው ለምን እንዴ ለምንም ይሆን አይደለም ለምን አየ አልቀይረ ተንቀር ብሎ ይቀር አርሲ ያው ትላንት እንዳወራ ነው ፕሮግራሙን ስፖንሰር እንድናደርግ ሂሩት ናት ያለች እንጂ ፕሮግራሙን አናውቀው ሂሩት ጋር ዩኒስት ትንሽ ስራ ነበረች ቶሎ ጨርሳ እንድትሰጠን ብለን ነበር ግን ጊዜ ፈልጋለሁ ያለች አጓተተችብን እሷ እንዴ የተጣደፈ ነገር አትወድም ረጋ ብላ ነው ስራ መስራው እና ፈጠን ልታደርግበት የምችልበት ምንም መንገድ የለም ብዙ ጊዜ እንደዛ ነው የምታረገው ተረጋግታ ነው የምትሰራው ይሄ ፋሽኔ ነው የምትለው ነገር ሲሆን ብቻ ነው የምታፈጥነው እንደ ዲዛይን ምናምን ከሆነ የኛም እኮ ዲዛይኒንግ ስራ ነው ነው እንዴ እንደዛ ከሆነ ማታፈጥንላችኋል እንዴ እንደዛ ከሆነ ማፈር ይገርማል ቶሎ ባትጨርስልን ብዙ ነገር ነው የሚበላሽብን እና እንዳልከው ፋሽኗ ከሆነ ቶሎ ጨርሰላለች ብለን ተስፋ እናደርጋለን አይ ትጨርሳለች ቶሎ ትጨርሳለች ባለፈው እኮ ቶሎ ሰርተሽ አስረክብን ስንላት ስትቆጣን ጊዜ እኮ ተስፋ ቆርጠን ነበር ተቆጣቻችሁ ምን አሁን ብቻ ሁሌ አይደል እንዴ የምትቆጣን እንዴ በእውነት አንተ ጅላታ ለኔ እንደዚህ አይነት ምስት ማግባት እድለ ቢስነት ነው እድለ ቢስማ አይደለም ደህ ገና ለገና ስፖንሰር አረኩ ብላችሁ ባለቤቴን እንድትናገሩብኝ አልፈልግም በጣም እድለኛ ነኝ እኛኮ እንተባበር ብለን እንጂ ባለቤቴን እየተናገራችሁብኝ ልታረጉልኝ ትብብር ባፍንጫ ይውጣ በዚህ እግሩን መስቀል ትችላለህ ዘና ብለህ ተቀመጥ አይ ተባል ሰቅ ነው ይቀርብ በዚህ ብዙ አድማጭ የሚኖረው ጧትና ከ8 ሰዓት እስከ 12 ሰዓት ባለው ጊዜ ነው የትኛው ይሻላል አራኔ ዛው ያለው ይበቃኛል ያለውበት ይሻላል አይሆንም በስቲ አይሆንም
እንዳን ተላለውማ ያመት ስፖንሰር ለሚያመጣ ማበረታቻ አስፈልጋል። ማበረታት ምን ዋጋ አለው ብለህ ነው አርፎ መቀመጥን የመሰለ ነገር የለም። ምንድን ነው የምትለው? በስንት አርፌ በተቀመጥኩ ኖሮ ይሻለኝ ነበር። ምን ሆነሃል ዛሬ? የትናንትናው መነቃቃት የት ገባ? የትናንትናው ፍጨት የት ሄደ? እስኪ አፏጭ አፏጭ እስኪ አፏጭ እንዴ አፏጭ ማ ትላንት አፏጨው እንዴ? ምን አላደረከው ነገር አለ እንዴ? እ ጥቅስ ሁሉ ጠቀስክብኝ አይደለም እንዴ? እናንተ ዝም ትለኛለህ? ዝም ትለኛለህ? አብሬ አፏጨው እንጂ አንተም። ታዲያስ የሽምብራው ጥርጥር ነው ብለህ የአገር ፍቅርን ስታፏጭብኝ አልክ አይደለም እንዴ? ደግሞ እኔን መሳሳት እኔን መሳሳትኩ ከመነሻው ነው የተምታታብኝ። በስንት ዛሬ ምን ሆነሃል? ቤት ሰላም አላችሁም እንዴ? አረ ሰላም ነን። እነሱ ምንም አልሆኑ። ስፖንሰር ከሚያደርጉኝ ጋር ነው የተጣላሁት። የአመት ከሚከፍሉት ጋር? ምን ቁርጥ አድርጎ። ሰዎቹ ባለጌዎች ናቸው፣ ስድ ናቸው። ይሁኗ ይሁኑ። አንተ ግብረ ገብ አስተማሪ ነህ እንዴ? ብሩን ተቀብለህ አትመጣም? ባለቤቴን እኮ ነው የሰደቡብኝ። ሰደቧት? ቢሰድቧትስ? አንተ ሰማሁ አልሰማሁም ብለህ ጆሮህን ደፍነህ ገንዘቡን ተቀብለህ አትመጣም? ሰማሁ። እኔ ደግሞ በቤተሰብ የክብር ላይ ተረማምጄ ገንዘብ ከማመጣ ጥይት ብጠጣ ይሻለኛል። ኧረ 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 የእኛ ጭን ሲድሮስ አሁኑኑ ቀጥ ብለህ ሄደህ ይቅርታ ትጠይቃቸዋለህ። ሰው መሰደብ አይደለም ስንት ነገር ተደርጎ አይደለም እንዴ? ግድ የለም ይሄ ቀን ያልፋል ብሎ ዝቅ ብሎ የሚኖረው ሂድ፣ አሁኑኑ ይቅርታ ጠይቅ። አላረገውም። ተሳለቁብኝ እኮ በክብሬ ላይ ነው የተሳለቁት። ይሳለቁብህ ሀብታም ቢሳለቅብህ ምንድን ነው ክፋት? እኔ ደግሞ አላረገውም፣ እንደዚህ አይነት ነገር አልችልም ነው። በቃ ያ ሁሉ ፉጨት በባዶ ነው ማለት ነው። እንግዲያውስ ስመኝ፣ ከዚህ በኋላ ለምን ለምን እያሉ ማላዘን የለም። ፕሮግራምን ትቀይራለህ፣ ቀይር፣ አበቃ። ለምን እንዳትለኝ በስልቴ ለምን እንዳትለኝ ውጣ፣ ውጣልኝ። እሺ ለምን ሳትል ውጣልኝ። እሺ ምን ነው ምን ነው ምን ነው ምን ነው በስቴ ምን ነው? ስንት ቀጠሮ እያለን እንደ ስልክን አጥፍተህ ትጠፋለህ? አንተ ለስልኩን የገረመ ገና እኔ ራሴ ብን ብዬ ጠፋለሁ። ኧረ ተው በስቴ እንዴ! የስንት ሰው ህልም በእጅ ይዘህ እንዴት ነው ብን ብለህ የምጠፋው? ልጆቹ ናቸው እናታቸው አለችላቸው። ልጆቹ ብቻ ናቸው እንዴ የሚመለከቱ? እንዴ እኔስ የኔስ ህልም እንዴ እኔስ አልመለከትም? አንተ ደግሞ ምን የእናጡት ነካሽ ጭራቆች መጽሐፌስ የምታሳትንበት ገንዘብ እሰጣለሁ አላልከኝም? ለዘመናት አምቄ ያቆየሁትን እውነትማ ለአቅመ ንባብ በቅቶ ሳታይ ወዴትም አትሄድም። ቆይ የእናጡት ነካሽ ያልካቸው ጭራቆቹ ግን እናት አላቸው እንዴ? ባይኖራቸው እንዴት ሊፈጠሩ ይችላሉ? እንዲሁ ድንገት ነዋ። ድንገት ይኸው አንተ እኔን ድንገት ጭራቅ ልታደርገኝ አይደለም? ተው እንጂ በስዬ አታስፈራረኝ። እኔ ዛሬ ምን ሆነሃል? አንተ ግን መቼ ነው ትልቅ ሰው የምትሆነው? ደግሞ ምን አረው በቃ አንተን የጠራህ የለም። ስንት አስጠንቅቄ የሰጠውን ኃላፊነት እንደዚህ አበላሽተህ ትመጣለህ። ተቃጠልኩ አረርኩ ስትል መፍትሄ በሰጠው የኔንም ስራ ገደል ከተህ ትመጣለህ። ሂሩቴ እንደሱ አይደለም። አንድ አድምጪኝ፣ እንደሱ አይደለም። ታዲያ እንዴት ነው? ሰዎቹ ጭራቆች ናቸው እንዴ? በእኔ መጽሐፍ ዙሪያ ነበር እንዴ ስትነጋገሩ የነበረው? ሂሩቴ አንዴ ረጋ በይና ላስረዳሽ። ተረጋጊ አትበለኝ። ሄዶ ተፈራርሞ ብር መቀበል ከባድ ነገር ሆኖ ነው ስራውን ያበላሸው? ደግሞ ጭራቆች ሆኖ አልሆኑ አንተ ምን ቁርጥ አረገ? የት ታውቃቸዋለህ? ለምን ተረጋጊና ስሚኛ። እንዴት እስቲ ድገም። ምን ነው ምደ አሁን ያልከው? ድገም። ምንም አላልኩም። ምንድን ያልከው? ምን አልኩኝ? ምን አልኩኝ? ሂሩቴ ተረጋጊ እንጂ። ተረጋጊ አትበለኝ አላልኩም ብለህ ነበር። ስንት ስራ የሚያሰሩኝን የስንት ጊዜ ወዳጆቼን ነው አቆራርጠኝ የመጣኸው? አይወዱሽም ሂሩቴ፣ በጣም ነው የሚጠሉሽ። በጣም ነው የሚጠሉሽ? አዎ፣ ከትላንት ጀምሮ ስላንቺ መጥፎ ነገር ሲያወሩ ነበረ። ደረቅ ናት፣ አምባገነን ናት እያሉ ሲያሙሽ ነበር። እኔን አምባገነን? ቁጡ ናትም ብለዋል። እኔ በህይወቴ ተቆጥቼ አውቃለሁ? ተናገር እንጂ ምን ይዘጋል? ተቆጥቼ አውቃለሁ። እኔ አይደለሁም እኮ ያልኩት ሂሩቴ፣ እነሱ ናቸው እኮ ያሉት። ሌላስ ምን አሉ?
ሌላ ምንም አላሉ በቃ ይሄን ሆኖ ነው ያሉት ከኔ ጋር መስራታቸውን እኮ እንደሚወዱት ነበር ማቀ ፈርተውሽ ለምሳሌ የህንፃው ቀለም ቢጫ መሆኑን አልወደዱት ተስፋ አሁን ተስፋ ምን ይጣላል እኔ ግን ቀለሙ ተስፋ ያስቆርጠኛል አለ አንዱ ከመሃላቸው ይሩት እኔ አንቺንና ቤተሰብን አሰድቤ ማመጣው ገንዘብ ጥንቅር ብሎ ይቀር ለኔ ያለው ስፖንሰር አንድ ቀን ይመጣል ተረጋጊ አጥሻ ተረጋጊ ተፋስቼ ነው እና የስፖንሰሩን ገንዘብ ሳትቀበል ነው የመጣው መጻፍስ የህፃናት መጻፍ አይደል ለራስ አንብቦ ብዕር ትፋረዳለች በስንቱ ቁጣ ብዕር ትቀጣለች እኔ አይደለሁም ብዕር ካልወጋች አምጪ አንዴ የጦር መሳሪያሽን አውሽ አንዴ አምጪ ይሩት እየሳቅሽ ነው አይውስም አመሰግናለሁ በስዬ ተከብራ አስከበርከኝ እኔ ኩሩባል ያበሻራቱ ኩራቱ ይባል የለ እዚህ ዛሬ ግን ኩራት ምስር ተሰርቶ ነበር አረ በጣም በለዋለና ምስሩን ኩራቱ የትሄድብናል የራሳችን አይደል thank you በስዬ ደም አይደል ይሩት በጣም ነው ደስ ያለኝ የራሱ ጭራቁም የጥንቸሏን ሆድ ተረተረው ልቧን ቀዶ በማውጣት ገመጠው የሚፈሰውን የጥንቸሏን ደም እንደ ወተት ጠጣው